ቆርጠን ተነስተናል ማንንም ማንንም ካልባ ቢንጫጫ ባንዲ ቡቃጫሉ ማንንም ቢንጫጫ ከጎረቤት ቢንጫጫ ከውጭ ቢንጫጫ ኢትዮጵያ መንካት አይችልም መንካት አይችልም መንካት ይቅርና ኢትዮጵያ ድንበር ላይ ማድረስ አይችልም በዲፕሎማሲ ካልሆነ በስተቀር አሁን ኢትዮጵያ ገና ታድጋለች ይሄ ቀይ ባህር የሚባለው ቀይ ባህር ገና ትውልድ ነን ገና ህፃን ነን የሶስት ዓመት ህፃን ነን ገና አልተበላም አልተነካም አምስት ዓመት ስንገዛ ደግሞ ሀገራችን እንዳለች የቀራች ኦሮሚያ አስፋልት በአስፋልት ሆና ኦሮሞ ምን ይሆናል ይበለጽጋል ነገም ያልፋል ዛሬም ያልፋል ስለዚህ አልፈናል ከስንቱ ውጣ ውረድ አሸንፈን አልፈናል